أرى وتدر نو ك ببزو مسكوس تسمار طالجن أمارا بوان النت بجغن النت وتدر النت يتوقعن يتو بيندار دمبر بماسكبر هاي مانوتن بماسكبر يا نجوسا نجست أن نجوسا نجستن زودنا زوفان بمتبك كاتهم نجوسا نجستو كاملا كتمرتا يجزاي حزب عقل غاين أو تبلو سلم التاسب الناس لم يتامن بزي مكنات لأنه قصة نقصتو كفتنيا كبري ساتو نمبر الناسو أنا كزين بلا عقر عجون بمافكر عجو يتنسا دم عجون سيافسو نوروان دار دنبرون بزي بوت الدر الناس راجو مسكا قبس الناس بابلون زاري راك ميبالو درسو أمارا ميبال كتماهو اللو مسلتوال بجبسم أمار أمارنا مبال الله ونمن الناس يمسرتوت يسوع كرستوس الناك الدست مارم كدوس يوسف تجنينت أجنيت أمارنا بتبالو وجبسوس تبالو بيتو بأجزاتنا مسافر كدوس هنا يتكسلهم ودا جبس هدو بيتشارا بيلو كجبس تمن دسوي لالو على إنيا بنيا مزجب لا إنيا من درست يتو بيان أمارو كي مسرتوت من درستنا ينوروت الناسو تجنينت أجنيتو نقصهم كيقول جام تولج ندشت تولج نو أماناتو تتناي بالنا برسمو متبقى شون نسون كبس لاي نقصونو أنا عندي أمارا يتمرت أبث مكنات عند ألات سلاس فلقى شونو نزي أمارا لا يتنسو تلو يزمتو تلو عند ماستبا بريا ألات يسفل لقنال أنا بلزام من ميعنا ينياچونا عند ميعرقا يچو ويلم يقارا تلاس كليلا يچو سلازي الدل ينيالون مامارانا السلاي تتكرو السون يقارا تلات بمادرق عند هونو النسو قباچون ماتو بزي مكنان عماراهم لتكا چالا انجي بترفة ملكام نگر بچارا جنجا مارا يتفو ويلم كتلو قوانقوانو قوان دمو يستقاو قوانقو እሱ ንጉስ ላሊበላ እንዲነክ ሳማሮች ለረዱት ልሳነ ንጉስ ነው ቋንቋቸው ሆሎ በእናንተ ቋንቋ እንዴ ነገር ቤተ መንግስት አለ በኋላ ደግሞ የላሊበላ ልጅ ይትባረክን ለመጣል ባቡነ ተክለ ሃይማኖት አነሳሽነትና ገፋፊነት አማራውን ለምነው ትክክለኛው የሰለሞን ዘር ይኩኑ አምላክ የተባለው እናቱ ኦሮሞ ብትሆንም እሱ ነው በአባቱ በኩል የሰለሞን ዘር አለበት شاوست تغنيو كيوديت غوديت ششتو تدبقو نو نا يزا زر مجمرا يدلنا اد زر نو يكونو املاك ابات ادم ادم اسجد يبال نبر يكونو املاك تسفا يسوس نبر سمو ناتو هاوي غفتي مندي ام تبال اورمونج انا اسو اماروش لردوت مناله ني بيته منغست ميغبا امارنيا بيچا مناغر አለበት ليلا كونكو كتنا غير انداي غبا بلو اوجه دغمو بغيز ينبروتن يطور ماراغوج ودا امارنيا ترغمو دجازما يقنيازما يغرازماچ راس انديبال ارغا انا ايهو نو انغدي بزي مكنيات انغدي سلا تودد كونكو ليلا كسو بهالا ميمتو كيكونو املاك يسو لجوچم امارنيا يمنغس كونكو ايهون بلو وسنو ايه بمهونو امارنيا كونكو سلا غزا أمارا غزا رغت تبلو تبلو هم بدل درسوال جن هي تلك نغر نو مغناي عند قانقوا سلام ياسفلغن يتقم هي وتادرم هونو اماروچ سلام بي ايتوبيا انا بي ايتوبيا مغزاتوچ ووچي مسلم يهدو قانقواون اسفافوت تسفافا اهونم تقم ساتن عند سو بمنورو ولاچنو لنغبابا انچلالن عند بيراوي ቋንቋ ያስፈልጋል ወይም የሥራ ቋንቋ ብለው የፈለከውን ብለው ግን መግባቢያ አሁን ተቀመን ይሄም ጥቅም እንዳለው በመረዳት አጼ ዮሐንስ ለምሳሌ ይችሉ ነበር በትግሪኛ ይሁን የመንግስ ቋንቋ ሊሉ ግን አላደረጉም እንዳውም ለምን አታረጉም ሲባሉ እንዴ የኔ ለትግራይ ህዝብ ብቻ ነው ወይ ንጉስነቴ እና ለሁሉም ኢትዮጵያ ሁሉም የሚያውቀውና የሚግባባበት አማርኛ ስለሆነ በሱ ነው መጽፈው ብለው ደብዳቤያቸውም በአማርኛ ነው በትግርኛ አይደለም እንደዚሁም ደግሞ እና በእንት ላይ የነገሱት
በጎንደር ላይ የነበሩት መሳፍንት የውሸት ንጉስ እያስቀመጡ ራሳቸው ፈላጭ ቆራጭ ሆነው ሲገዙ የኦሮሞ ዘር ያለባቸው ከትንሹ ራስ አሊ እስከ ትንሹ ያሉት ኦሮሞዎች በኦሮሞኛ ሊያደርጉት ይችሉ ነበር ይፋ ቋንቋውን። ግን አይ የለመደው ሰው አማርኛውን ስለሆነ መላውን ኢትዮጵያ ለማስተዳደር የሚመች ስለሆነ እሱኑ እናድርግ ብለው በዛው ቀጠሉ። አሁንም በቅርቡ ህወሓት ስልጣን ሲይዝ አቶ መለስ አማርኛና ትግርኛውን አቀላጥፉት ነበር። በአማርኛ ነበር ግን የሚጽፉት የይፋ ቋንቋ የሚናገሩት ሁሉ ህወሓቶች ሁሉ በትግርኛ ሳይሆን በአማርኛ ነበረ። አቅቷቸው አይደለም፣ ከፈለጉ አውጀው በጉልበት ትግርኛ መሆን አለበት ሌሎ ይችሉ ነበር። ግን እንደማያዋጣ ስለተረዱና አማርኛ መዳበሩን ስላዩ ጥቅም አለው በማለት ነው። ስለዚህ ለወደፊትም የሚመጣው መንግስት ይህንን ጥቅም አውቆ ወደዛ ነው የሚሄደው። ደባ አማርኛ ነው እንጂ እንዴት በላቲን ነው? በላቲን እኮ ማለት ይሄ በላቲን መጽሐፍ የሚገባው እኮ ፊደል የሌለው ህዝብ ነው፣ ፊደል የራሱ የሌለው። ይሄ የእኛ ፊደል የኢትዮጵያ ፊደል በለው፣ የሳባ ፊደል በለው፣ የግዕዝ በለው፣ የአማርኛ በለው የእኛው ነው። እና አባቶቻችን አያቶቻችን የፈለሰፉት ከጥንት ጀምሮ ሲዋረድ የመጣ ከ3500 ዓመት በላይ ጅማሮ የነበረው በኋላ ተለዋውጧል። እና የጅማሮ የነበረው ፊደል ነው እና እንጂ የአማራ ፊደል አይደለም፣ ወይም ደግሞ የኦሮሞ የተጋሩ ፊደል አይደለም፣ ወይም የሌላ ብቻ አይደለም፣ የሁላችንም ፊደል ነው። ፊደላት ናቸው እነዚህ፣ የሚያኮሩን ናቸው። አሁን እንዳውም በአፍሪካ ውስጥ ከናይጄሪያ አንድ ተዋናይ ነች መሰለኝ የታወቀች፣ አማርኛ የኢትዮጵያ ፊደል ለአፍሪካ ቋንቋ እንዲሆን ለምንድን ነው በረገጡንና በገዙን ኢምፔሪያሊስቶች ቋንቋ በላቲን ፊደል የምንጽፈው? የራሳችን የአፍሪካዊ ቋንቋ ስለሆነ ኢትዮጵያ እሱን እንውሰድ እያለች እየታገለች ነው ያለችው። እና ከዚህም በላይ ደግሞ በተግባር ስታየው በተግባር ለምሳሌ በላቲን ፊደል የሌሉ ድምፆች በግዕዝ እና በኦሮምኛ የኦሮምኛን ድምፆች ሊወክሉ የሚችሉ የሚገኙት በኢትዮጵያ ፊደላት እንጂ በላቲን ውስጥ የለም። ለምሳሌ ጨ የለውም፣ ፈረንጁ ጨ፣ ጩ፣ ጭጫ እንደዚህ የመሳሰለ የለውም። ጸ የለውም፣ ጸ፣ ጹ፣ ጺ፣ ጻ ሁሉ የተመቻቸ እያለ በጥላቻ ምክንያት ማለት የአማራና የተጋሩ ፊደል ነው የተሳሳተ መረጃ ነበረ የገፋፉት ሰዎች ቀደም ብለው የነበሩ በፖለቲካ የተሳተፉ ሰዎች ከዚህ የተነሳ ከጥላቻ የተነሳ ነው ይሄ ይሁን ብለው የወሰኑት። እና ነገር ግን በተግባር ስታየው በላቲን ለምሳሌ አራት ገጽ የሚጻፈው በኢትዮጵያ ፊደላት አንድ ገጽ ተኩል ብቻ ነው። በእኔ መጽሐፍ ውስጥ ይህን በማስረጃ አቅርብ ያለው እና በገጽም አኳያ ስታይ 4000 ገጽ የሚሆነው በላቲን 1500 ነው በእኛ ፊደል። ማተሚያ ቤት ብትሄድ 4000 ገጽ የምትከፍለው ነው የሚሻልህ ወይስ ለ1500? ስለዚህ በዛም በኩል ቀጥሎ ደግሞ ልጆች በኦሮሚያ ውስጥ ተበድለዋል። ምንድን ነው ይህን ቋንቋ እና ይህን ፊደል ብቻ ተማሩ ተብለው ከዛ ከተመረቁ በኋላ ወደ አማርኛ በሚነገርበት አካባቢ እና ቀጥሎ የመንግስቱ የስራ ቋንቋ አማርኛ በሆነበት ሁኔታ ላይ ስራ አግኝተው ለመኖር በፍጹም አልቻሉም እና ተቸገሩ። እንደገና ቋንቋውን ይማራሉ ቁልቁል ወይስ ምን ምንድን ነው የሚያደርጉት? ይሄ ሁሉ ትክክል አይደለም። ስለዚህ በኢትዮጵያ ፊደል ቢሆን ሌላውም ሰው ኦሮሞኛ ልማር የሚለው እሱም ቢሆን በኢትዮጵያ ፊደል በሚያውቀው ስለሆነ ቶሎ ኦሮምኛ ሊማር ይችላል። ልጆቹንም ከስር ያሉትን በዚሁ በኢትዮጵያ ፊደል ቢሆን በጣም ጥቅም አለው። ስለዚህ ይሄ ቢታሰብበት እና በኢትዮጵያ ፊደል ቢሆን ጥሩ ነው። የኦሮምኛ ብቻ አይደለም፣ አፋሮችም አሁን በእሱ ነው የሚጽፉት። እና ግን ለምን ትጽፋላችሁ ስል እንጂ አታለውን ነው በዚህ የሚያጽፉን አሉ። እነሱ በጣም በኢትዮጵያዊነታቸው የሚኮሩ ሰዎች ናቸው አፋሮች። በወዲያም በሶማሌ ያረር ባለው በኢትዮጵያ ሶማሌ በኩል በላቲና ያረጉባቸው እዛም እና እነሱም እያሰቡበት ነው። ይሄ ነገር እንዴት ነው? ለምንድን ነው በኢትዮጵያ የሆነም በኢትዮጵያ የማንጽፈው እያሉ ነው። እና ኢትዮጵያዊ ሁሉ አፍሪካዊ ሁሉ በዚህ
ፊደል የሚጽፍ ደግሞ የስፔሊንግ ስህተት ያለው ምን የለው። አሁን ለምሳሌ የእንግሊዝኛ የሌላውን ብታይ ራሳቸው ሲጽፉ ስህተት ይሰራሉ የፊደላት ስፔሊንግ የሚባለውን። ለምሳሌ አሁን በእንግሊዝኛ አሁን ነው የሚለው አለ አይደለም? እና ክኖው ነው ሲጽፉት፣ ክኖው ነው ነው ነው። ከዛ ነው የሚለውን እኛ ኖ እና ው ጽፈን ነው እንላለን። በቃ አጭር የሆነ መሳሳት የለ። ስፔሊንግ ልትሳሳት አትችልም በኢትዮጵያ ፊደል። እንደምትናገረው የምጽፈው አስደናቂ እንደዚህ ቋንቋ የለም። ቻይኖች እና አንዳንድ ጃፓኖችን እንኳን ሳነጋግር እስና እንተ ምጽፉ፣ ለምሳሌ ቻይኖች በስዕል ብዙ የሚጽፉትን ኪም የሚለውን ለምሳሌ እነሱ ረዘም አድርገው ምናምን የሚጽፉትን ኪና ም አርጌ ሰጣቸው እንዴ ይላሉ። እንዴ ቆንጆ ቋንቋ ነው ምናምን ይላሉ። ጥንት ቢያውቁት ያደርጉ ነበር። እንግሊዞችም ቋንቋቸው ስፔሊንግ አይታወቅም እኮ ተወላጁ ይሳሳታል። ስፔሊንግ አይደለም እንኳን እኛ ሲሳሳት። በዚህ ምክንያት በርናርድ ሾው የተባለው ጸሐፊ ተውኔት እንግሊዝ ምን አይነት ቋንቋ ነው ይሄ? በቃ ከየት እናምጣ እንደምናገረው የምንጽፈው ቋንቋ እያለ ሲበሳጭ ነበር። አሁን ቢያውቅ ኖሮ አማርኛን ቀጥታ የኢትዮጵያ ፊደል ለእንግሊዝ ይሁን ብሎ ይሄን ኤቢሲዲውን ትቶ ያን ሊያደርግ የሚችልበት ሁኔታ ነው ያለው። እና ስለዚህ ማወቅ አለብን እኛ ምን ጥሩ ነገር እንዳለን አየህ፣ ለይተን እንጂ አሁን እዚህ ኢትዮጵያ ውስጥ የማየው ነገር በጣም ይረብሸኛል። እያንዳንዱ የንግድ ቤት በእንግሊዝኛ ነው የተሰየመው። ዳቦ ቤት ሳይቀር ሁሉ ጉድ ዳቦ ቤት፣ ናይስ ስጋ ቤት ምናምን፣ ወይንም ደግሞ ካሊፎርኒያ ጠላ ቤት። ይሄ ያሳፍራል በጣም የህዝቡን። ይሄ የሚነግረኝ የኢትዮጵያ ህዝብ አሁን ያለው ቀውሷል፣ ከውስጥ መንፈሱ ቀውሶና በራሱ አይኮራም፣ በራሱ ማንነት አይኮራም። አሁን ጫልቱ ጠጅ ቤት ቢል ገበያ ማያገኝ ይመስለዋል። ገባ? ነገር ግን ሜሪ ጠጅ ቤት ቢል ሜሪ ወይም ጃኔት ጠጅ ቤት ቢል ገበያ የሚያገኝ ይመስለዋል። እና ያሳፍራልን እንደዚህ በሁሉም አቅጣጫ ስታይ አንድም ቦታ አላየሁም እኔ ንጹህ የኢትዮጵያዊ ስም ያለው።